በዚህ ቪዲዮ ስለ መልቲካም ወይንም መልቲ ካሜራ ኤዲቲንግ እናያለን። ቪዲዮ ሹት በሚደረግበት ሰዓት ኢቨንት ሊሆን ይችላል፣ ሚውዚክ ክሊፕስ ኦር አንዳንድ ጊዜ ሙቪስ መልቲ ካሜራዎችን ወይንም ከአንድ በላይ ካሜራዎችን ተጠቅመን ሪከርድ ልናደርግ እንችላለን። በዚህ ሰዓት እንደ ኤዲተር መልቲ ካሜራ ኦር በብዙ ካሜራዎች የተቀረጹ ፉቴጆች ከመጡልን እንዴት ሃንድል እንደምናደርግ በዚህ ቪዲዮ እናያለን። ለምሳሌ እዚህ ጋር መልቲካም የሚል ፎልደር አገኛለሁ። ፎልደር ውስጥ እንደምታዩት የተለያዩ ቪዲዮዎች አሉ። ካሉት ቪዲዮዎች ውስጥ የመጀመሪያዎቹ አራቱ ቪዲዮዎች ወይንም ቢያም 1 2 3 and 4 የሚሉትን ቪዲዮዎች ኢምፖርት በማድረግ መልቲካም እንዴት እንደምንጠቀም አሳያችኋለሁ። እነዚህን አራት ቪዲዮዎች የምመርጥበት ምክንያት እነዚህ አራት ቪዲዮዎች አንድን ሚውዚክ ክሊፕ በአራት የተለያዩ ዳይሬክሽን ላይ በተቀመጡ ካሜራዎች ሪከርድ የተደረገ ፉቴጅ ስለሆነ ነው። አራቱን ቪዲዮዎች ሰሌክት አድርጌ ከአራቱ ቪዲዮዎች ጋር ደግሞ ሪከርድ የተደረገ ኦሪጂናል ሳውንድ አለ። መጀመሪያ ላይ የምናገኘውን ሳውንድ ሰሌክት በማድረግ እነዚህን 5 ፋይሎች ማለትም አራቱን ቪዲዮ እና አንዱን ኦሪጂናል ሳውንድ ኢምፖርት በማድረግ እንጀምራለን። በመቀጠል እነዚህ 5 ፋይሎች አንድ ፎልደር ውስጥ ማስገባት ይኖርብኛል። ስለዚህ ኒው ፎልደር ክሬት ለማድረግ ፕሮጀክት ዊንዶአችንን ኤክስፓንድ ስናደርገው ከታች የምናገኛት የፎልደር ምልክት አለች። የፎልደር አይኮኗ ላይ ክሊክ ስናደርግ አዲስ ክሬት የሚደረግልን ፎልደር ይኖራል። በመቀጠል ቲልዳንኪን በመጫን ፕሮጀክት ዊንዶውን ኤክስፓንድ አድርገዋለሁ። 5ቱን ፋይሎች ሰሌክት በማድረግ ክሊክ ኤንድ ድራግ አድርጌ አዲሱ ፎልደር ውስጥ ከተታቸዋለሁ። እንደምታዩት በውስጡ 5 አይተም እንደያዘ ያሳየኛል። በመቀጠል መልቲካምን ለመጠቀም እዚህ ፎልደር ላይ መተን ራይት ክሊክ እናደርጋለን። ራይት ክሊክ ስናደርግ የሚከፈትልን እንደዚህ አይነት ኦፕሽን አለ። ከኦፕሽኑ ላይ ክሬት መልቲ ካሜራ ሶርስ ሲኩዌንስ የሚል ኦፕሽን እናገኛለን። እሱ ኦፕሽን ላይ በመምጣት ክሊክ እናደርጋለን። በመቀጠል እንደዚህ አይነት አዲስ ዊንዶ ይከፈትልናል። ከዚህ ዊንዶ ላይ ከኛ የሚጠበቀው ኦዲዮ የሚለውን ኦፕሽን መተን ክሊክ ማድረግ ነው። ቅድም አብረን ከቪዲዮቹ ጋር ኢምፖርት ያደርግነው ኦሪጂናል ሳውንድ ስላለ ያ ሳውንድ አብሮ ከቪዲዮቹ ጋር ሲንክ ማድረግ ስላለበት ኦዲዮ የሚለውን ኦፕሽን ኦን ማድረግ ይኖርብናል። ይህንን ኦፕሽን ለመጠቀም ግን ከፉቴጆቹ ጋር አብሮ ኦሪጂናል ሳውንድ መምጣት አለበት። ብዙ ጊዜ በካሜራችን ሪከርድ የሚደረገው ሳውንድ ኳሊቲ ስለሌለው ቪዲዮዎች ሹት በሚደረጉበት ጊዜ ሳውንድ በኤክስተርናል ሪኮርደር ሪከርድ ይደረጋል። ሁልጊዜ መልቲ ካሜራ ፉቴጅ ሲሰጣችሁ ሳውንድ ለብቻው ሪከርድ ተደርጎ እንደ ኦዲዮ ፋይል እንደሚሰጣችሁ ኤክስፔክት አድርጉ። ያንን ኦዲዮ ፋይል ከቪዲዮአችን ጋር ለማጣጣም ኦዲዮ የሚለው ላይ ክሊክ ማድረግ ይኖርብናል። ከዚህ ሌላ ምንም አይነት ማስተካከል የሚጠበቅብን ኦፕሽን አይኖርም። በቀጥታ መተን ኦኬ እንለዋለን። ወዲያውኑ ፕሪሚየር ቪዲዮአችንን ፕሮሰስ ማድረግ ይጀምራል። ልክ ፕሮሰስ አድርጎ ሲጨርስ ቅድም ክሬት ያደረግነው ፎልደር ላይ መተን ደብል ክሊክ አድርገን እንከፍተዋለን። በውስጡም እንደምናየው ሌላ አዲስ ፎልደር እና ሌላ አዲስ ሲኩዌንስ ክሬት አድርጎ ይጠብቀናል። ፕሮሰስድ ክሊፕስ የሚለው ፎልደር ውስጥ ብንገባ ቅድም ኢምፖርት ያደረግናቸውን ቪዲዮዎችና ኦዲዮ ፋይል እናገኛለን። መልቲ ካሜራ ኤዲቲንጋችንን ለመጀመር አዲስ ክሬት የተደረገልንን ሲኩዌንስ ክሊክ ኤንድ ድራግ በማድረግ ወደ ታይምላይናችን ኢምፖርት እናደርገዋለን። ኢምፖርት ስናደርገው አራቱ ክሊፖች አንድ ላይ በአንድ ኔስት ተቀምጠውልን እናገኛቸዋለን። ስፔስ ባርን በመጫን ፕሌይ ብንለው እንደምታዩት አንዱ ፉቴጅ ፕሌይ እያደረገ እናገኘዋለን። መልቲካም ኤዲቲንጋችንን ለመጀመር መጠቀም የምንፈልገው አዲስ በተን አለ። ያንን በተን ኢምፖርት ለማድረግ ፕሮግራም ዊንዶአችን ስር በቀኝ በኩል የምናገኛት የፕላስ ምልክት ወይንም በተን ኤዲተር የምንላት ኦፕሽን አለች። ኦፕሽኑ ላይ በመምጣት ክሊክ ስናደርግ የሚከፈቱልን አዳዲስ በተኖች አሉ። ከምናገኛቸው በተኖች መካከል ቶግል መልቲ ካሜራ ቪው የምንላት አዲስ በተን እናገኛለን። እቺን በተን በቀላሉ ሎኬት ማድረግ ከፈለጋችሁ ሪከርድ በተን ጎን የምናገኛት በተን ትሆናለች። እቺን በተን ወደ ፕሪሚየር ፕሮ አድ ማድረግ እፈልጋለሁ። አድ ለማድረግ በቀላሉ በተኑን ክሊክ ኤንድ ድራግ በማድረግ መጥቼ ድሮፕ አረጋታለሁ። ኦኬ ብለን ኤዲተሩን እንዘጋዋለን። በመቀጠል መልቲ ካሜራ በተናችን ላይ መተን ክሊክ እናደርጋለን። ክሊክ ስናደርግ እንደምታዩት ፕሮግራም ዊንዶአችን ኤክስፓንድ አድርጎ ለሁለት ይከፈልልናል። እዚህ ጋር ከምናገኛቸው ዊንዶዎች ላይ በግራ በኩል የምናገኘው ዊንዶ መልቲ ካሜራ ኤዲቲንግ የምንሰራበት ስፔሳችን ሲሆን በቀኝ በኩል የምናገኘው ዊንዶ ደግሞ ኤዲት በምናደርግበት ሰዓት ስራችንን የምናይበት ስክሪናችን ወይንም ፕሮግራም ዊንዶአችን እንደማለት ነው። በግራ በኩል መልቲካም ኤዲተራችን ላይ አንዳንድ ጊዜ እንደዚህ አይነት ብላክ ሬክታንግሎችን ልናገኝ እንችላለን። ይህ ማለት ቪዲዮ ገና ሎድ አላረገም ማለት ነው። ቪዲዮን ለማየት ከፈለግን ታይምላይናችንን በማስጠጋት ቪዲዮ እስከሚጀምር መፈለግ ይኖርብናል። ቅድም ኢምፖርት ያደረኳቸው 4 ቪዲዮዎች ነበሩ። አሁንም እንደምታዩት 4 የተለያዩ ቪዲዮዎችን ኦር ስኩዌሮችን እናገኛለን። 6 ቪዲዮ ኢምፖርት ባረግ 6 ሬክታንግሎችን ኦር ስኩዌሮችን ያሳየኛል። ኢምፖርት እንዳረጋችሁት ቪዲዮ መጠን እዚህ ጋር የተለያዩ ሬክታንግሎችን የምናገኝ ይሆናል። መልቲ ካሜራ ኤዲቲንግን ለመጠቀም በጣም ቀላል ነው። እዚህ ጋር ፕሮግራም ዊንዶው ላይ የማየውን ቪው ለመቀየር
የምፈልገው ሬክታንግል ላይ ወይንም ቪዲዮ ላይ መጥቼ ክሊክ አረጋለሁ። ክሊክ በማረግበት ሰዓት እንደምታዩት ፕሮግራም ዊንዶዋችን ላይ ኤዲት የማረገው ቪዲዮ እየተቀየረ ነው ማለት ነው። ቪዲዮቹ ላይ የመጣው ክሊክ ባረኩኝ ቁጥር እንደምታዩት ዳይሬክሽኑን ወይንም የካሜራ አንግሉን እየቀያየረ ከት እንደማረግ እንደማለት ነው። መልቲካም ኤዲቲንግ ማለት ኦልሞስት እንደ ላይቭ ኤዲቲንግ እንደማለት ሲሆን እናንተ ስክሪኑ ላይ እንዲታይላችሁ የምትፈልጉትን ቪዲዮ ክሊክ በማድረግ ከቲንጉን ወይንም ኤዲቲንጉን በቀላሉ መስራት ያስችለናል ማለት ነው። መልቲካም ኤዲቲንግን ለመጠቀም በመጀመሪያ ታይምላይንን ወደ 0 ሰከንድ በማድረግ ጀምራለሁ። በመቀጠል ፕሮግራም ዊንዶዋችን ላይ ፕሌይ በማለት ወይንም ስፔስን በመጫን ቪዲዮ ሪከርዲንጉን እናስጀምረዋለን። ፕሌይ ስንለው እንደምታዩት ሬክታንግሎቹ ይመጣሉ። የማይመጡት ጥቁር ሬክታንግሎቹ ደግሞ ገና ቪዲዮ እስኪጀምር እየጠበቀ ስለሆነ ነው ጥቁር የሚያሳዩ። በመቀጠል እኔ ቪዲዮ ሲጀምር እንዲታይልኝ የምፈልገውን ክሊፕ ላይ በመምጣት ክሊክ በማድረግ ጀምራለሁ። ካሜራውን መቀየር ከፈለኩኝ ማየት የምፈልገው ቪዲዮ ላይ መጥቼ ክሊክ አረጋለሁ። አሁን ግን አስተውላችሁ ካያችሁ ሬክታንግሎቹ ከቢጫነት ወደ ቀይነት ተቀይረዋል። ይህ የሆነበት ምክንያት ለምንድን ነው? አሁን ቪዲዮን ፕሌይ ስላልነው ሪከርድ ሞድ ላይ ገብቷል ማለት ነው። ስለዚህ ኤዲቲንግ ፕሮሰሱን ጀምረናል። አሁንም ቪውን መጥቼ መቀየር ከፈለኩኝ ሌላ ቪዲዮ ላይ መጥቼ ክሊክ አረጋለሁ ማለት ነው። ክሊክ ሳረግበት ፕሮግራም ዊንዶ ላይ እንደምታዩት ቪዲዮ ይቀየራል። ይሄ ማለት ከት እያረኩት ኦር ኤዲት እያረኩት ነው ማለት ነው። በእንደዚህ አይነት መልኩ የምንፈልገውን ቪዲዮ እየመረጠን ክሊክ አድርገን ስንጨርስ ኪቦርድ ላይ ስፔስ በመንካት እናቆመዋለን፣ ወይንም ፕሮግራም ዊንዶዋችን ላይ ፖዝ የሚለውን በመንካት ቪዲዮን እናቆመዋለን። አውቶማቲክሊ እንደምታዩት ታይምላይናችን ላይ ብዙ የከት ምልክቶችን አገኛለሁ ማለት ነው። አሁን መልቲካም ኤዲተሩን ስለማልፈልገው መልቲካም በተኑ ላይ በመምጣት ክሊክ አረጋለሁ። ወዲያውኑ መልቲካም ኤዲተሩ ይጠፋል። ፕሮግራም ዊንዶዬ በስነ ስርዓት ማየት እችላለሁ ማለት ነው። አሁን የሰራሁትን ስራ ማየት ከፈለኩኝ ፕሌይ እለዋለሁ። እንደምታዩት ቅድም ክሊክ ባረኩበት ሰዓት የመረጥኩትን ቪዲዮ በትክክለኛው ሰዓት ላይ ኢንፑት እያደረገ አውቶማቲክሊ ከቶቹን በመስራት ቪዲዮቹን በመደርደር ፕሪሚየር መልቲካሜራን በመጠቀም ቪዲዮን በቀላሉ ኤዲት እንዳደረገው ረድቶኛል። አንዳንዴ ግን በስህተት የማንፈልገውን ቪዲዮ መርጠን ከሆነ ያንን ቪዲዮ ሪፕሌስ ለማድረግ መልቲካም በተናችንን ክሊክ በማድረግ ኤዲተሩን እንከፍተዋለን። በመቀጠል ሪፕሌስ ማድረግ የምፈልገው ፉቴጅ ይሄንን ከሆነ ፉቴጁ ላይ ዳይሬክትሊ ታይምላይኔን በማስቀመጥ እጀምራለሁ። በመቀጠል መቀየር ወደምፈልገው ክሊፕ መጥቼ ክሊክ በማድረግ ክሊፑን እቀይረዋለሁ። በመቀጠል ፕሌይ በማለት ቪዲዮን ሪፕሌስ እንዲያደርግልኝ ሪከርድ አደርገዋለሁ ማለት ነው። በእንደዚህ አይነት መልኩ በቀላሉ ሪከርድ ስቶፕ እያደረግን መልቲካሜራ ኤዲተርን በመጠቀም በተለያዩ ካሜራዎች የተቀረጹ ቪዲዮዎችን በቀላሉ ኤዲት ማድረግ ያስችለናል።